ማክሰኞ ግንቦት 20 2016። ጤና ይስጥልን ተመልካቾቻችን፣ እንደምናደራችኋል። ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ የተለያዩ ዝግጅቶችን ወደ እናንተ ወደ ተመልካቾቻችን የምናደርስበት ሰዓታችን ላይ ተገኝተናል። በጤና ይስጥልን ኢትዮጵያ ዝግጅታችን ለእናንተ የተለያዩ ሀሳቦችን መረጃዎችን ታገኙባችኋላችሁ ብለን ያመንባችሁን የተለያዩ ርዕሰ ጉዳዮችን መርጠን እንግዳም ጋብዘን ወደ እናንተ ተጨማሪ ማብራሪያዎችን እንዲያደርሱ እናደርጋለን። በዛሬው የጤና ይስጥልን ኢትዮጵያ ጥንቅራችን በአበይትነት ከምንይዛቸው ጉዳዮች በተጨማሪ የማህበራዊ ትስስር ገጽ እንዲሁም ደግሞ የትራፊክ መረጃዎች ላይ የተወሰኑ ሀሳቦችን እናጋራለን። እንዲሁም ደግሞ ኢኮሜርስ እና ስፖርት ወደ እናንተ የሚደርሱ ጉዳዮች ናቸው። ብሩክ ተስፋዬና ኤልሻዳይ ወንድማገኝ ከዳይሬክተራችን ግዳይ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ጤና ይስጥልኝ ኢትዮጵያን እየመራን አብረናችሁን ቆያለን። ለመከታተል ያመቻችሁ ዘንድ ተመልካቾቻችን የዛሬው ዋና ዋና ጉዳዮቻችንን እንገራችሁ። የትምህርት ቤት ምገባ ተማሪዎች በትምህርት አቀባበላቸውና ውጤት ላይ አውንታዊ ለውጥ እያመጣ መሆኑን የተማሪዎች ወላጆችና መምህራን እየገለጹ ይገኛሉ። ይህንን ጉዳይ ደግሞ ወደ ኋላ ከእንግዳ ጋር ቆይታ እናደርግበታለን። ሌላኛው ጉዳያችን በሳምንቱ በታሪክ ጥንቅራችን ደግሞ ወደ እናንተ የምናደርሰው የዛሬው ዕለት ግንቦት 20 1983 ዓ.ም የኢህአዴግ ጦር አዲስ አበባን የተቆጣጠረበት ዕለት ነበር። ይህንን ጉዳይ በሳምንቱም በታሪክ ጥንቅራችን ወደ ኋላ መለስ ብለን እናስመለክታችኋለን። ከውጭ ደግሞ በትንታኔ ያዝነው አሜሪካ በቻይና ሆንግ ኮንግ ከተማ ነዋሪ የነበሩ በርካታ ቻይናውያን ወደ ሎስ አንጀለስ ከተማ እንዲገቡ ፈቅዳለች ይለናል መረጃችን። ይህንን ወደ መጨረሻው እንመለከተዋለን። ተወደዳችሁ ተመልካቾቻችን፣ ምርጫችሁን ኢትዮጵያ ቴሌቪዥን አድርጋችሁ አብራችሁን እንድትቆዩ እንጋብዛለን። ከጤና ይስጥልኝ ኢትዮጵያ ጋር ናችሁ። ጤና ይስጥልኝ ኢትዮጵያን በዚህ መልክ ጀምረናል። ቀዳሚ የምናደርገው ጉዳይ ደግሞ በማህበራዊ ሚዲያ ምን አይነት መረጃዎች በ24 ሰዓት ውስጥ ተንሸራሸሩ ስንል እኛም ለተመልካቾች ብሩክ የተወሰኑ ጉዳዮችን ከነገርናቸው በኋላ ወደ ሳይበር ባልደረባችን የምናልፍ ይሆናል። እኔ አንድ መረጃ አለ የያዝነው ቅድም እየተመለከትነው ነበረ። ወደ ብሪታንያ ልውሰዳችሁና ከዛ መለስ እንላለን። ብሪታንያ 18 ዓመት የሞላቸውን ዜጎቿን ወደ ብሔራዊ ውትድርና እንዲገቡ ልታስገድድ ነው የሚል አንድ መረጃ ወጥቷል። እንግዲህ የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ ይህንን ጉዳይ የማጽደቁ እንዲሁም ደግሞ ሀሳቡን እንዲሁ ለማስታወስ መረጃዎችን ሲያደርሱ ነበረ። ጠቅላይ ሚኒስትሩ እንግዲህ 18 ዓመት የሞላቸውን እንደዚሁ የብሪታንያ ወጣቶች በተለይም ከ18 ዓመት በላይ ከሆኑ በኋላ ለአንድ ዓመት ያክል በዚህ በብሔራዊ ውትድርና እንዲያገለግሉ የሚያደርግ አዋጅን ነው ይዘው የተገኙት። ይህ አዋጅ እንግዲህ ይሄ ብቻ አይደለም፣ የተለየ አማራጭም ቀርቦላቸዋል። በተለይ ለወጣቶቹም በአንድ ዓመት በውትድርና መቆየት የማይችሉት ደግሞ ማህበራዊ አገልግሎቶችን በመስጠት ሀገራቸውን እንዲያገለግሉ ደግሞ የሚያነሳሳ ሀሳብ ቀርቦላቸዋል። ለምሳሌ ይህ ህግ እኛ ሀገር ላይም ባይጸድቅ እንኳን በተለይ በማህበራዊ አገልግሎት ላይ በተለያዩ ወጣቶች፣ በጎ ፈቃደኛ ወጣቶች ይህንን ስራዎች ሲሰሩ እንመለከታለን። በጤና ተቋማት ላይ እንደዚሁ
በእሳት አደጋ እንዲሁም ደግሞ እንደዚህ አረጋውያንን በማገዝና የአረጋውያን ቤቶችን በማደስ እኛም ሀገር ላይ ይህ መረጃ አሁን የኛ የምናወራውን መረጃ እንዲሁ ሌሎች ወጣቶች ሲያግዙ የምንመለከት ይሆናል። ይህ እንግዲህ 2.5 ቢሊዮን ፓውንድ ያወጣል ተብሏል፣ ወጪው ብቻ ማለት ነው። ይህን ያክል ወጪ ቢወጣበት እንኳን ተቃውሞችም እየተነሱበት መሆኑ እየተገለጸ ነው። እንግዲህ ጠቅላይ ሚኒስትሩ እየተናገሩ ያሉት በአንድም በሌላ ወጣቶች የሀገራቸው ፍቅር እንዲገባቸው በተለይም ደግሞ የኔነት ስሜት እንዲሰማቸው ብቸኛው አማራጭ ሊሆን የሚገባው ይህ ነው ሲሉ ተደምጧል። ከተቃውሞ አንጻር የተነሳውን ሀሳቦችም በእሳቸው ዘንድ ደግሞ በዚህ መንገድ ነበር ሀሳባቸውንም ሲገልጹበት የነበረው። አዎ እንግዲህ በተለይ እንደዚህ አይነት ብሔራዊ የውትድርና አገልግሎቶች በሌሎችም ሀገራት እንዲህ አይነት ተግባራት ይከወናሉ። እስራኤልን ማንሳት እንችላለን፣ ሌሎችም ሀገራት ላይ እንደዚሁ ይከወናሉ። በኢትዮጵያም እንዲህ አይነት ነገሮች በተለይ ፈቃደኛ የሆኑ ሰዎች የብሔራዊ አገልግሎትን መስጠት የሚችሉባቸውን አግባቦች መንግስት ሲያበጅ ነው የነበረው። እንግዲህ እንዲህ አይነት ሁኔታዎች ሰዎች ስለ ሀገራቸው ያላቸውን ፍቅር ለሀገር የሚከፈል መስዋዕትነት በታሪክ ብቻ የሚኖር ሳይሆን እነሱም ደግሞ ባላቸው ወርቃማ ጊዜ ላይ ሊኖሩት ሊላበሱት እና ሊፈጽሙት የሚችሉበትን እድል የሚፈጥር ነው። በተለይም ደግሞ በውትድርና ሙያ ውስጥ ሰዎች መተኮስን ብቻ አይደለም የሚለማመዱት፣ የአካል ብቃት ሁኔታቸውን ብቻ አይደለም የሚያስተካክሉት፣ ታሪካቸውን የሚያውቁበት፣ የተለያዩ ቴክኖሎጂዎች ጋር የሚላመዱበት፣ አዳዲስ እውቀቶችን የሚያገኙበት ነው እና በውትድርና ሳይንስ ውስጥ በጣም ብዙ እውቀቶች፣ ብዙ ልምዶች የሚገኙበት ነው እና እንዲህ አይነት ነገሮች ላይ በደንብ ልምድ መኖር ሀገር በየትኛውም ጊዜ ላይ ችግር ቢገጥማት ደግሞ ቀድሞ ደራሽ ለመሆን አለሁልሽ ለማለት ጊዜ የሚፈጅ አይሆንም እና ይህ እንግዲህ የሚበረታታ ጉዳይ ነው ማለት እንችላለን። ደግሞ በብሪታንያ በኩል እንደ አማራጭም የቀረበም አለ። አንድ ብቻ ላይ አይደለም፣ በበጎ ፍቃድም ላይ መሳተፍ ይችላሉ። አሁን በበጎ ፍቃድ ስራዎች ላይ መሳተፍ እንደ አንድ የስራ ልምድ ነው በሌሎች ሀገራት ላይ የሚቆጠረው። በኢትዮጵያም እንደዚህ አይነት ነገሮች እንዲጀመሩ የተሰሩ ጥረቶች ነበሩና እንዲህ አይነት ነገሮች የሚበረታቱ ናቸው። አዳሩን ሲንሸራሸሩት ከነበሩት ጉዳዮች ውስጥ አንዱ መቼም የእስራኤልና ፍልስጤም ጉዳይ ዓለም አቀፍ መገናኛ ብዙሃን ሳይነካኩት የሚያደርጉት ጉዳይ አይደለም፣ አበይት አጀንዳቸው ነው። እንግዲህ በራፋ የስደተኞቹ መጠለያ ላይ የእስራኤል ጥቃት መፈጸም እጅግ ከፍተኛ ጉዳት እናደርሷል ነው እየተባለ ያለው። ከአርባ በላይ የሚሆኑ ንጹሐንን ቀጥፏል። እስራኤል በዚህ ምግባሯ እንግዲህ ብዙ ትችቶች እየተሰነዘሩባት ይገኛሉ። ኔታንያሁ ዓለም አቀፉ የወንጀለኞች ፍርድ ቤት ላይ ሊቀርቡ ይገባል የሚል ሀሳብ በተነሳ በጥቂት ቀናት ውስጥ ነው እንግዲህ ይህ ጥቃት መልሶ የተፈጸመው በንጹሐኑ ላይ። ኔታንያሁ በዚሁ ጉዳይ ላይ ማብራሪያን ሰጥተዋል። ጥቃቱን የተፈጸመው እንግዲህ ባጋጠመን የቴክኒክ ችግር ምክንያት ነው። ችግሩ ለምን እንደተፈጠረ እናጠራለን፣ ኋላ ላይ መልሰን ይፋ እናደርጋለን። እኛ ትግላችን ከንጹሐን ጋር አይደለም። ንጹሐን በተለይ ቁጥሯቸው ከፍ እያለ ነው። ወደ አሁን ከጦርነቱ በኋላ አሁን ላይ ያለ ቁጥር 36,000 መድረሱ እንዲህ መረጃዎች እያመላከቱ ነው የሚገኙት። የተለያዩ ዓለም ሀገራት መሪዎችም እንዲሁ ይህ ጦርነት ይብቃ፣ ይህንን ጦርነት ወደ ጠረጴዛ እናምጣው የሚሉ ሀሳቦችም እንዲሁ እየተሰነዘሩበት ነው። አዎ እንግዲህ እንዲህ አይነት ሀሳቦች እየተነሱበት ነው። ኔታንያሁ እንግዲህ ጥቃቱ የተፈጸመበትን ምክንያት እና የችግሩን ዋና ስር አጥንተን ምላሽ እንሰጣለን ብለዋል። ይህን ሁኔታ እንግዲህ ተከታትለን ደግሞ መረጃዎቹን የምናደርስ ይሆናል። በዚሁ ወደ ሳይበር ጉዳያችን እናልፋለን። በሳይበሩ ዓለም ሲንሸራሸሩ የነበሩ ጉዳዮች ምንድን ናቸው የሚሉትን ደግሞ የሳይበር ባልደረባችን አፎሚያ ከበበው ታደርሰናለች። ጤና ይስጥልን፣ እንዴት አደርሽ? እንዴት አላችሁ? እሺ፣ አመሰግናለሁ። ጤና ይስጥልኝ ብያለሁ ተመልካቾቻችንን። የተመረጡ ሶስት መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ ወደ ሆነው መረጃዬ አልፋለሁ ማለት ነው። በአዲስ አበባ እንግዲህ አጀንዳ የማሰባሰብ የምክክር ምዕራፍ ግንቦት 21 ወይም ደግሞ የፊታችን ሐሙስ እንደሚጀመር በትላንትናው ዕለት የሀገራዊ የምክክር ኮሚሽኑ አስታውቋል። ያው አዲስ አበባ የኢትዮጵያ ብዝሃነት የሚንጸባረቅባት ከተማ በመሆኗም ነው በመዲና የአጀንዳ ማሰባሰብ ሂደቱ እንዲካሄድ የተወሰነው። በዚህም ከግንቦት 21 እስከ ግንቦት 27 በሚሆኑት ቀናት መካከል የአጀንዳ ልየታው እንደሚካሄድ ነው የተገለጸው። ኢትዮጵያውያንም እንግዲህ በእነዚህ ቀናት ውስጥ ያላቸውን አጀንዳዎች፣ ሀሳቦቻቸውን እንዲያንሸራሽሩ እንዲያነሱና ይዘው እንዲመጡ ጥሪ ቀርቦላቸዋል ማለት ነው። ያው
ሁሉንም አካታች ሞቶ የሆነው ወይም ደግሞ መርሁ የሆነው የሀገራዊ ምክክር ኮሚሽን ካለፈንባቸው ግጭቶች፣ የታሪክ ቁርሾችና ያለመስማማቶች ውስጥ ሀገራችንን ያወጣታል ተብሎ ተስፋ የተጣለበት ኮሚሽን እንደሆነ ይታወቃል። በዚህም እንግዲህ ባለፉት አመታት ውስጥ በሀገራችን በተለያዩ ክልሎች ውስጥ በመንቀሳቀስ የማህበረሰቡ ጥያቄ ምንድነው? ያልተፈቱ ችግሮች ምንድናቸው? ለእድገታችን ለልማታችንና አንድ እንዳንሆን ተግዳሮት የሆነብን ነገር ምንድነው በማለት ይሰራ ቆይቷል። በዚህም እንግዲህ ባለፈው ጊዜ የ9 ወር ግምገማ ሲካሄድ 75% ውጤታማ እንደሆነ ተገልጿል። ይህም የሚታወስ ነው። ከዚህም በተጨማሪ እንግዲህ ከሁለቱ ክልሎች ውጪ ሙሉ በሙሉ እሰራዋለሁ ብሎ በእቅድ ያስቀመጠውን ስራ ማሳካቱም ተገልጿል። እንግዲህ ሀገራዊ ምክክር ኮሚሽን የተለያዩ ህብረተሰቡን ሊያግባቡ የሚችሉ ያሉ ልዩነቶችን ለመፍታት በውይይት ለመፍታት አላማ አድርጎ ነው እንግዲህ እየተንቀሳቀሰ ያለው። እንዲህ አይነት ተሞክሮች በሌሎችም ሀገራት ውስጥ ያመጡትን ውጤት ማየት እንችላለን። በደቡብ አፍሪካ ያሉ ቁርሾች የተፈቱት በምክክርና በውይይት ነው። ወደ ሩዋንዳም ብንሄድ እንደዚህ አይነት የከፋ ሁኔታ ውስጥ ገብተው ዛሬ ሩዋንዳ በጽዳት የምትጠራ በኢኮኖሚ እድገቷም ጥሩ መስመር ላይ ያለች ሀገር ሆና ለማየት የተቻለ ያለው በምክክር ችግሮቻቸውን መፍታት በመቻላቸው ነው። ያው የግጭት አዙሪቱ በቀጠለ ቁጥር ችግሮች የበለጠ እየተወሳሰቡ ችግሮቹ የበለጠ እየጨመሩ ይሄዳሉ እና እውነተኛ ሀቀኛ የሆኑ ውይይቶችና ምክክሮችን በማድረግ በተለይ ደግሞ በኢትዮጵያ ውይይት ምክክር በባህላዊ መንገዶች ስናያቸው ትልቅ ቦታ ተሰጥቷቸው ዘላቂ መፍትሄን የሚያመጡ ናቸው እና ሀገራዊ ምክክር ኮሚሽኑም የተለያዩ ባለድርሻ አካላትን ለማሳተፍ እየሞከረ ነው። ምሁራን እንዲሁም ደግሞ ሌሎችም ባለድርሻ አካላት፣ የሀገር ሽማግሌዎች፣ የእምነት አባቶች በዚህ ውስጥ የበኩላቸውን ሚና እንዲወጡ መንግስት፣ የፖለቲካ ፓርቲዎች በማለት በተለያዩ በመቦደን ነው እንግዲህ ሲንቀሳቀስ የነበረው። ከዚህ ቀደምም እንግዲህ የዳጉ እንግዳችን ሆኖ በቀረቡበት ጊዜም ለመግለጽ ሞክረዋል። ከሀገር ውስጥም በተጨማሪ የዲያስፖራውንም ተሳታፊነት ለመጨመር የተለያዩ እዛ ቦታው ድረስ በመገኘት የኦንላይን የውይይት ጊዜዎችን በማዘጋጀት ምንድን ነው ያሉት ነገሮች የሚለውን ለማየት የተሞከረበት ነው። ኢትዮጵያ እየመከረች ነው ለመናገር አሁንም ይሄን ቃል መድገም ብችል ችግር የለውም። ኢትዮጵያ እየመከረችበት የምትገኝበት ጊዜ ነው። ነገሮችን ወደ መድረክ ወደ ውይይት ማምጣት ትልቅነት ነው። ምክንያቱም ይህ ሀገራዊ ኮሚሽን የምክክሩ ኮሚሽን ማንኛውንም አይነት በመለየት ሳይሆን ጾታን፣ እድሜን፣ ማንንም ነገሮችን የሚገድብ አይደለም። ለሁሉም ግልጽ ተደርጎ የቀረበ መንገድ ነውና ማንኛውንም ችግር በንግግር መፍታት እንደሚቻል ማሳያ መሆኑን አስቀድመሽም እየተናገርሽ ነው። ዲያስፖራዎችም በዚህ መንገድ ተሳታፊዎች ናቸው። ምንም እንኳን ሀገራቸው ላይ እንኳን ባይሆኑ ትውልደ ኢትዮጵያን በተለያዩ ዓለም ሀገራት ላይ ያሉበት ሆኖ የሀገራቸውን ሰላምና የሀገራቸውን መረጋጋት ብሎም እድገቷን ይመኙላታል። ያው እነሱ ጋር እንደውም ሲገለጽ የነበረው ይሄ የፋይናንስ ችግር የለምና በተቻለ መጠን እዚህ ቦታው ድረስ መጥተው ለመወያየትና ሀሳባቸውን ለማቅረብ ብሎም አሉ የሚባሉ ችግሮችን ለመፍታት በሚደረጉ ውይይቶች ላይ ለመሳተፍ ፈቃደኛ እንደሆኑ ተገልጿል። ከዚህም በተጨማሪ የይቅርታ መድረክም እንደሚዘጋጅ ነው ሲገለጽ የነበረው ቀደም ባለው በዳጉ ፕሮግራም ላይ እንግዲህ የሚታወሰው። ያው ከአጀንዳ ልየታ በኋላ እንግዲህ የሚኖሩ መረጃዎችን ወደ እናንተ የምናደርስ ይሆናል። ወደ ቀጣዩ መረጃ አልፋለሁ። ቀጣዩ መረጃ እንግዲህ በቻይና በተካሄደ የህዋዌ ዓለም አቀፍ የአይሲቲ ውድድር ኢትዮጵያውያን ተማሪዎች 3ኛ ደረጃን ይዘው አጠናቀዋል። ያው ኢትዮጵያን ወክለው ይሄ በቻይና ሼንዘን ከተማ በኮምፒውቲንግ ትራክ የተሳተፉ ተማሪዎች ናቸው የ3ኛነትን ደረጃ ከማሌዥያ፣ ሜክሲኮና ኬንያ ቡድን ጋር የተጋሩት። ውድድሩ ከግንቦት 14 እስከ ግንቦት 18 ድረስ እየተካሄደ ነበረ። በተሳተፉበት 3 የውድድር ትራኮች ኢኖቬሽን፣ ኔትወርክ ኤንድ ኮምፒውቲንግ ተከፋፍሎ የተካሄደ ነው። በዚህ ነው እንግዲህ 3ኛ የወጡት። ያው ከአርባ ምንጭና ከአዲስ አበባ ዩኒቨርሲቲ የሄዱ ተማሪዎቻችን ናቸው አሸናፊ ለመሆን የበቁት። ደስ የሚልና በቀጣይ ደግሞ የተማሪዎችን ዓለም አቀፍ ተወዳዳሪነት እድል የሚፈጥሩ ውድድሮችን ለማዘጋጀት የትምህርት ሚኒስቴርም እንግዲህ ቃል የገባበት ሆኖ አልፏል። ያው በተለይ የዛሬ ሳምንት ነው ካስታወስክ አንድ እንግዳ ጋብዘናል። በዚሁ በተለይ ከሮቦቲክ ጋር በተገናኘ አሜሪካን ሀገር ላይ ታዳጊ ህጻናቶች አሸንፈው የመጡበትን መንገዶች የሚያሳይ የተወሰኑ ዜናዎችንም ሰርተን ከእንግዳ ጋርም እንዲሁ ቆይታ አድርገንበታል እና በአንድም በሌላ ወጣቶች ላይ ህጻናት ላይ መስራት ምን ያህል አስተዋጽኦ እንዳለው የትኛውን መድረክ ላይ የምንመለከተው ጉዳይ ነው እና በተለይ ኢትዮጵያኖች በየትኛውን መድረክ ላይ እንግዲህ ሁሌም አሸናፊ ሆነው
ደስታችንን ሁልጊዜም ከፍ የሚያደርጉባቸው መድረኮችን እየተመለከትን ነውና በተለይ በቴክኖሎጂ ዘርፍ ላይም ደግሞ አጋዥ የሆኑ ነገሮችን እነሱም በሚያግዝ መንገድ ከትምህርት ቤትም ይሆናል ከትምህርት ቤት ውጭም ቢሆን እነዚህን ወጣቶች ወይም ታዳጊዎችን በማገዝ ባለም አቀፍ መድረክ ላይ ኢትዮጵያን እንዲያስጠሩ የሚያደርጉ ብዙ ስራዎች አሉ። ለከ ነው እንደ አይነት መድረኮች እንግዲህ በትምህርት ዓለም ውስጥ ያሉትን የሀገርን ስም ከማስጠራት ባሻገር በተማሪነት ውስጥ ያሉ ተማሪዎችን የሚያበረታቱ እንዲጠነክሩ የሚያደርግና ይሄ የፈጠራነትን የሚያበረታታ ነው። በተለይም ደግሞ አሁን ላይ የዓለም ሀገራት ዋነኛ መወዳዳሪያቸው ቴክኖሎጂ በሆነበት ሰዓት ላይ እንደዚህ አይነት ደረጃ ማስመዝገባቸው ይሁን የሚያስብልና ከኋላ ከታች ያሉትን ተማሪዎችም እንዲጎብዙና እንዲበረቱ የሚያደርጉ ነው። እንደ አይነት ደግሞ መድረኮች በአለም አቀፍ ብቻ ሳይሆን በሀገራችንም ቢዘጋጁ ይሁን የሚያስብሉ ናቸው። ያው ጥቅማቸው ከፍ የሚል ወይም ደግሞ እኛን ውጤታማ የሚያደርጉን ስለሆኑ ማለት ነው። ያው ትምህርት ሚኒስቴርም ይሄን ኃላፊነት በመውሰድ በቀጣይ የሚሰራባት ጉዳይ እንደሆነም ነው የገለጸው። አዎ እንግዲህ ቴክኖሎጂ ቀደም ሲል ያነሳሽው ነበርና ሀገራትም ተወዳዳሪነታቸውን እየወሰነ ያለው አንደኛው ቴክኖሎጂ ነው። ግለሰቦችንም ቢሆን ህይወታቸው ላይ ትክክለኛ ወይም ደግሞ ተጽዕኖ ፈጣሪ የሆኑ ለውጦችን አምጥተው በአለም ላይ ተጽዕኖ የፈጠሩትን ሰዎች ብናያቸው፣ ባለሀብቶችን ብንመለከታቸው የቴክኖሎጂ ሰዎች ናቸው። ጃክማን ብንመለከተው ሀሳቦች አሉ፣ ከምንም በላይ ዋናው ነገር ሀሳብ ነው። ሀሳቡ ሲያደግ ነው እንግዲህ በአለም አቀፍ ደረጃ ተጽዕኖ እየፈጠረ ያለው። የማይክሮሶፍት ካምፓኒ መስራችን መመልከት እንችላለን። እንዲሁ ያ ቴክኖሎጂ ነው አሁን ላይ አለም ላይ ትልቅ ተጽዕኖ ፈጥሮ አሜሪካንንም አንዱ የቱጃሮች ተርታ ውስጥ እንድትሰለፍ ለበርካቶች የስራ እድል እንዲፈጠር እንዲሁም ደግሞ የዓለም ቴክኖሎጂም ከነሱ ጋር የተሳሰረ እንዲሆን አድርገውታልና ዘላቂ የገቢ ማግኛ ምንጭ ነው። ሰዎች ተጨማማሪ የሆኑ የፈጠራ ስራዎችን እዛው ላይ እየጨመሩ አቅማቸው እንዲያጎለብቱ እድልን የሚፈጥር ነውና እንዲህ አይነት ሁኔታዎች በተለይ በቴክኖሎጂ እምብዛም አልገፋንም ተብሎ በምንታሰብበት እንደኛ ባሉ ሀገራት ደግሞ ይህን መሰል ዜናዎች ሌሎችን እንዲበረታቱ ያደርጋል። አይቻልም የሚለውን ነገር ይሰብራል። ኢትዮጵያ በቴክኖሎጂ ወደኋላ ቀረች ነች ተብሎ ነው እንግዲህ የሚታሰበው። በአንጻሩ ደግሞ ሀሳብን ወደ ተግባር መለወጥ ከተቻለ ደግሞ በቴክኖሎጂውም አለም ላይ ትንሽ ፈንጠር ብሎ ሄደዋል ብለን ከምናስባቸውም የተሻለ እንዲህ ተወዳዳሪና አሸናፊ መሆን እንደምንችል ማሳያ ነው። ወደ መቋጫው መረጃ ይልሰዳችሁ። ቦይንግ እንግዲህ ዓለም አቀፉ የአውሮፕላን አምራች ኩባንያ የአፍሪካ ዋና መስሪያ ቤቱን ኢትዮጵያ ላይ ሊከፍት እንዳሰበ እንግዲህ በትላንትናው ዕለት ተገልጿል። ያው ከዚህ ቀደም በኬንያ ወይም ደግሞ በደቡብ አፍሪካ ሊሆን ይችላል ኢትዮጵያም ነበረችበት። ከሶስቱ ሀገራት የትኛው ላይ የሚለው ጥያቄ የሚፈጠርና የጠራ የነበረ መረጃ አልነበረ። ይህም እንግዲህ በትላንትናው ዕለት ኢትዮጵያ እንደሆነች ታውቋል። ያው ኬንያ ወይም ደቡብ አፍሪካ የቦይንግ ማስፋፊያ ቦታዎች ይሆናሉ የሚለውን ግምትም ውድቅ እንዲሆን አድርጎታል። በጎርጎሪያኑ እንግዲህ 2023 ላይ ኢትዮጵያና ቦይንግ አንዳንድ የአውሮፕላን ክፍሎችን በኢትዮጵያ ለማምረት የጋራ ስምምነት ማድረጋቸውም የሚታወስ ነው። ያው ከዚህ በኋላ ነው እንግዲህ ግዙፉ የኤሮስፔስ ኩባንያ በሀገራችን ዋና መስሪያ ቤቱን ለመክፈት ማሰቡን የገለጸው። ይህም እንግዲህ አፍሪካን አንድ ለማድረግ እየሰራ ለሚገኘው አየር መንገዳችን ትልቅ ዜና እንደሆነ ነው። ከዚሁም በተጨማሪ ለእኛም ለሀገራችን ለኢኮኖሚው መነቃቃትን ለቱሪዝሙ መስክም መበረታታትን የሚያመጣ ነው ተብሎ ይጠበቃል ማለት ነው። አዎ ከዚያም ባለፈ ደግሞ እንዲሁ የቴክኖሎጂና የእውቀት ሽግግሩም ላይ የሚፈጥረው ተጽዕኖ ቀላል የሚባል አይደለም። የአውሮፕላን አካላትን እንግዲህ እያመረተ ያቀርባል እዚህ ኢትዮጵያ ውስጥ ዋና ቢሮውን ሲያደርግ። ይህ እንግዲህ ኢትዮጵያውያኖች በዛ የስራ ሁኔታ ውስጥ ለመሳተፍ እድልን የሚፈጥርላቸው ነው የሚሆነው። ይበል የሚያሰኝ ሆኖ ሲዘዋወር አዳሩን ሲዘዋወር የነበረ መረጃ ነው። ያው የ78 ዓመት እድሜ ያለው እንግዲህ አየር መንገዳችን በዋናነት አፍሪካን ሀብ ወይም ደግሞ አፍሪካን አንድ አደርጋለሁ ብሎ ነው እየሰራ የሚገኘው። በዚህም በሀገራችን ቀዳሚ ወይም ውጤታማ ናቸው ከሚባሉ ተቋማት በመጀመሪያ የምናነሳው ነው። ለዚህ መስሪያ ቤት እንግዲህ ዓለም አቀፍ የሆነ እንደዚህ በዓለም ላይ እንግዲህ በጣም ሀያል በምንላቸው ሀገራት የተመሰረተው ይህ ኩባንያ ዋና መስሪያ ቤቱን በዚህ መክፈቱ አንተም እንዳልከው ለሚኖረው የልምድ ልውውጥ ከፍተኛ አስተዋጽኦ እንደሚኖረው እንግዲህ የሚጠበቀው። መረጃዎች እነዚህን ይመስሉ ነበር። አፎም ያለ መረጃዎች እጅግ አድርገን እናመሰግናለን። ለሰጣችሁ ጊዜ እናመሰግናለን። መልካም
የተወደዳችሁ ተመልካቾቻችን በአበይትነት ወደ ያዝነው ወደ ቀዳሚው ጉዳያችን እናልፋለን። ስለ ትምህርት ቤት ምገባ ነው የምናነሳው። በተለይ አሁን አሁን በከተማችን አዲስ አበባ እንዲሁ ደግሞ በተለያዩ ክልል ከተሞችም የተማሪዎች ምገባ መርሃ ግብር በስፋት እየተንሸራሸረ ይገኛል። ምክንያቱም አንድ ተማሪ ትምህርት ቤት ሲሄድ ትምህርቱን ምን መስራት እንዳለበት ማሰብ እንጂ ስለ ምግብ ማሰብ የለበትም የሚለውን ሐሳብ ቀራፊ መሆኑ በእጅጉ የሚያሳይ መሆኑን ስንመለከት ነበረ። በዚህ በከተማችን አዲስ አበባ በአብዛኛው በተለይም ደግሞ የመንግስት ትምህርት ቤቶች ላይ የተማሪዎች ምገባ በስፋት እየተሰራበት እንደሆነ እየተመለከትን ነው። አዎ፣ እንግዲህ የተማሪዎች የትምህርት ቤት ምገባ መርሃ ግብር መጀመሩ በተለይ ተማሪዎችን በትኩረት ትምህርታቸውን እንዲከታተሉ እያደረጋቸው እንዲሁም ደግሞ ወላጆችም እረፍት እንዲያገኙ የሚያደረገ ትልቅ ነገር ነው። ምክንያቱም ተማሪዎች ለዘገባዎች በተለያዩ ቦታዎች በተንቀሳቀስንባቸው ጊዜያቶች ውስጥ እንደምናስታውሰው በመራብ ወይም ደግሞ በምግብ እጦት ምክንያት አዙሯቸው የሚወድቁ ትምህርታቸውን መከታተል የማይችሉ ይህ ቀላል የማይባል ተጽዕኖ እለት በእለት ምክንያቱም የሆድ ጉዳይ ለነገ ወዲያ የሚባል ጉዳይ አይደለም እና በተለይ ህጻናት ሲሆኑ ደግሞ በጣም በዚህ ውስጥ የሚያልፉ ደግሞ ይህንን ጉዳይ የሚያስተዳድሩ ቤተሰቦች፣ ወላጆች ደግሞ በጣም ከፍተኛ ጫና ነው የነበረባቸው። ምገባው መጀመሩ ደግሞ ትልቅ እረፍት እንደሰጣቸው ነው የሚያነሱት። አዎ፣ አስቀድመው ብሩኬ ስትናገር እንደነበረው በተለያዩ አጋጣሚዎች ለዘገባ ለተለያዩ ቦታዎች ስንሄድም እዚሁ ከተማ ላይም የምንታዘባቸው ብዙ ነገሮች አሉና አንድ ማረሳው አንድ ያየሁት ዘገባ ላይ እኛው ቤት የተሰራ ነውና አስታውሳለሁ። አንድ ልጅ ነበረች፣ በጣም ታዳጊ ልጅ ነች። ያቺ ታዳጊ ከዚህ ቀደም የትምህርት አቀባበሏና አሁን ላይ ያለውን ስትናገር ከዚህ በፊት ትምህርት ቤት ክላስ ውስጥ ስቀመጥ ረሃቤን ነው ማስበው፣ ስለ ትምህርቴ አላስብም። አሁን በተለይ ደግሞ ይህ የምገባ መርሃ ግብር ከተቋቋመና ምገባውን እዛው በማገኝበት ሰዓት ግን በፊት የነበረኝ ውጤት ተሻሽሎ አሁን ጥሩ ደረጃ ላይ ነኝ ስትል እጅግ በጣም የሚያሳዝን ተግባርም ቢሆን ልጅቷ ላይ ያየሁት ነገር ግን ያንን ችግር ደግሞ ቀርፎላት አሁን ወደ ጥሩ ደረጃ የመጣችበትን መንገድ ስትናገር በእጅጉ የሚያስደስት ነው። በአንድም በሌላም ብዙ ህጻናቶች አሉ፣ ብዙ ታዳጊዎች አሉ። እነዚህ ታዳጊዎች ደግሞ ትምህርታቸውን እውቀታቸው ላይ ትኩረት እንዲያደርጉ ደግሞ ይህ የምገባ መርሃ ግብር አይነተኛ ሚና አለው። አዎ፣ እንግዲህ የትምህርት ቤት ምገባ መርሃ ግብሩ በተማሪዎች የምግብ ሁኔታ ላይ ብቻ አይደለም የአእምሮ ሁኔታቸውንም የሚወስን ነው። የስነ ልቦና ቀውስ ይፈጥርባቸው የነበረውን ችግር እያቃለለ ያለ ነው። ምክንያቱም ብዙዎቹም አብረው በጋራ ነው የሚመገቡት። ከተመገቡም በኋላ ትምህርታቸውን በአግባቡ ለመከታተል ያስችላቸዋል። ቤተሰባቸው ላይ ይኖር የነበረን ጫና እየቀነሰላቸው ነው። ከዚያም ባለፈ በዚህ ምክንያት ለትምህርትን ያቋርጡ የነበሩ ተማሪዎች መጠን እየቀነሰ ስለመሆኑ ነው እንግዲህ እየወጡ ያሉ መረጃዎች የሚያሳዩት። በትምህርት አቀባበላቸውም ላይ አዎንታዊ ወይም ፖዚቲቭ የምንለው ውጤትን እያመጣ ስለመሆኑ የተማሪ ወላጆችም መምህራንም ምስክርነታቸውን እየሰጡ ነው። አዎ፣ አሁንም ወደምናልፍበት ጉዳይ እንግዲህ የምገባ መርሃ ግብሩን በዓለም አቀፍ ደረጃ እውቅና ተሰጥቶታል። የምገባ መርሃ ግብሩን በተመለከተ ደግሞ ሜሮን ምትኩ ያጠናቀረችው አንድ ዘገባ አለ። እስኪ ተከታትለን እንመለስ። በአዲስ አበባ ከተማ የተማሪዎች የምገባ መርሃ ግብርን ከሚሰጡ ትምህርት ቤቶች መካከል መቅደላ አጸደ ህጻናትና አንደኛ ደረጃ ትምህርት ቤት አንዱ ነው። በትምህርት ቤቶች የምገባ መርሃ ግብር ከመጀመሩ በፊት ተማሪዎች ትምህርታቸውን በንቃት ለመከታተል እንደሚቸገሩና በትምህርት አቀባበላቸው ላይም አሉታዊ ተጽዕኖ ያሳርፍ እንደነበር መምህርት ብስራት ካሳዬ ትናገራለች። ያልበላ ተማሪ ካልተማረ ምንም ውጤት የለም። ምንም ውጤት አለ ብለሽ ልትመዘገበ ያትች እና አለመብላት ከባድ ተጽዕኖ አለው። በተለይ በትምህርት ላይ ንቃተ ህሊና ይጠይቃል፣ ማዳመጥ ይጠይቃል፣ መሳተፍ ይጠይቃል፣ መናገር ይጠይቃል። ጨዋታም ከሆነ መጫወት አክቲቭ መሆን ስለሚጠይቅ ያንን ነገር ደግሞ የበላ ልጅ ውስጡ ኢነርጂ ያለ ልጅ ነው ሊያደርግልሽ የሚችለው። የምገባ መርሃ ግብሩ ልጆቻችን የተመጣጠነ ምግብ እንዲያገኙ በማድረግ ጤናማ እንዲሆኑ እያገዘን ነው ይላሉ የተማሪ ወላጆች። ቤት ውስጥ ልንመግባቸው እንችላለን የተወሰነች ነገርና የተመጣጠነ ምግብ ላያገኙ ይችላሉና የተመጣጠነ ምግብ ያገኛሉ። ከጤናቸውም አንጻር ጥሩ ስለሆነ ወላጅ በጣም ደስተኛ ነው። ተመጣጣኝ አሁን እዚህ የአሳ እርባታ አለ፣ ጎመን አለ፣ ዶሮ አለ፣ እንቁላልም እሱንም ያው በስነ ስርዓት ያው እንትን አላቸው የሚመገቡበት። ዛሬ ጎመን ከተመገቡ ነገ እንቁላል ቁርስም እንደዚያው የሚደረገው ነገሮች እሱንም በስነ ስርዓት እየተደረገላቸው እየተቀያየረላቸው ነው።
የምገባ መርሃ ግብሩ ሳይንሳዊ ያመጋገብ ስርዓትን የተከተለ መሆኑን ደግሞ በትምህርት ቤቱ የምገባ መርሃ ግብሩ አስተባባሪ ትገልጻለች። አምስቱንም ቀን በሜኑ ነው የምንሰራው። ያው እንዳያችሁት ግቢ ውስጥ የጓሮ አትክልት አለ፣ አጋዥ ያደርግልናል፣ በእነሱ እንጠቀማለን። እንቁላል በሳምንት ሐሙስ ይጠቀማሉ። እዚሁ ካለው አንዳንዴ በቂ ሳይሆን ከውጭም ይመጣል። በአዲስ አበባ ከተማ አስተዳደር 477 የሚሆኑ ትምህርት ቤቶች ለተማሪዎች የምገባ መርሃ ግብርን ያከናውናሉ። ከነዚህ ትምህርት ቤቶች መካከል ደግሞ አንዱ መቅደላ አጸደ ህጻናትና አንደኛ ደረጃ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ ለተማሪዎች በቀን ሁለት ጊዜ ጠዋት ቁርስ ሰዓትና ምሳ ሰዓት ላይ ምገባ የሚያከናውን ይሆናል። እንዴት ነሽ? ምግቡ እንዴት ነው? ቆንጆ ነው። መቅደላ አጸደ ህጻናትና አንደኛ ደረጃ ትምህርት ቤት በዘንድሮ ዓመት ብቻ 1774 የሚሆኑ ተማሪዎችን ተቀብሎ እያስተማረ ነው የሚገኘው። ሙሉ ለሙሉ በሚባል ደረጃ ደግሞ ለእነዚህ ተማሪዎች የቁርስና የምሳ መርሃ ግብር አዘጋጅቶ ተማሪዎች በምግብ በኩል ስጋት እንዳይገባቸው፣ ሀሳብ ሳይዛቸው ትምህርታቸውን ብቻ እንዲከታተሉ በማድረግ በኩል እየሰራ የሚገኝ ደግሞ ይሄ ምግብ ቤት ሳይጀመር በፊት ብዙ አቅም የሌላቸው ተማሪዎች ምግብ ይዘው ሳይመጡ እዚህ የተለያዩ በሽታ ፌንት የሚሰሩ አሉ እና አሁን ደግሞ በቃ ምን ልበል ብቻ በጣም ጠቅሞናል። አሁን ዛሬ ድንች ተብለን ነገ ምስር ሩዝ እያሉ የሚሰሩበት ቁርስም እንደዛው ቂንጬ ሻይ በዳቦ የተለያየ ነገር። በአዲስ አበባ 477 ትምህርት ቤቶች፣ በሸገር ዙሪያ ደግሞ 629 ትምህርት ቤቶች፣ በአጠቃላይ 779,231 ተማሪዎች የምገባ መርሃ ግብሩ ተጠቃሚዎች ናቸው። ቀደም ሲል ባየነው ጥንቅር ላይ እንግዲህ እነዚህ በተማሪዎች ደስ ብሏቸው ምግብ ሲመገቡ እየተመለከትናቸው ነበር። በቀን ሁለት ጊዜ ነው እየተመገቡ ያሉት። ይህ ምገባ መርሃ ግብር ባይኖር እነዚህ ሁሉ ተማሪዎች ቁርሳቸውንም ሳይበሉ ወደ 1000 ምሳቸውንም ሳይበሉ ሊያሳልፉ ይችላሉ። ይሄ እንግዲህ አንድ ትምህርት ቤት ላይ ብቻ ላይ ያለ ነው። እንደ አዲስ አበባ ደግሞ ሲሆን ምን ያክል አሳሳቢ ሊሆን እንደሚችል ነው የምናየው። ስለዚህ ችግሩን በማቃለል ረገድ ቀላል የማይባል አስተዋጽኦ ይኖረዋል ብለን እናስባለን። እዚሁ ጉዳይ ላይ ግን ተጨማሪ መረጃዎችን እንዲሰጡን በአዲስ አበባ ትምህርት ቢሮ የትምህርት ቤት መሻሻል ዳይሬክተር አቶ ቀጸላ ፍቅረ ማርያምን ስቱዲዮአችን ጋብዘናል። ስለመጡልን እጅግ አድርገን እናመሰግናለን። እናመሰግናለን እንግዳችን። እንግዲህ አስቀድመን የተከታተልን የነበረ አንድ ዘገባ አለ። በተለይም ደግሞ በከተማችን አዲስ አበባ የምገባ መርሃ ግብር በተለያዩ ትምህርት ቤቶች እየተካሄዱ ይገኛሉ እና ይህን ምገባ መርሃ ግብር ተማሪዎች ላይ ያለው ትልቅ አስተዋጽኦ እንዳለው ከዘገባውም ለመመልከት ሞክረናል። በአንድም በሌላ እንደዚህ አይነት ነገሮች መበረታታት አለባቸው እንላለን። የምገባ መርሃ ግብሩ ከተጀመረ በኋላ ምን አይነት ለውጦች መጡ ስንል ደግሞ ወደ እናንተ ጥያቄ አምጥተናል። እሺ። ያው በአዲስ አበባ ከተማ አስተዳደር 223 ቅድመ አንደኛ ደረጃ ትምህርት ቤት እና 253 አንደኛ ደረጃ ትምህርት ቤቶች ይገኛሉ። በእነዚህ ትምህርት ቤቶች መካከል በሁሉም ትምህርት ቤቶች የምገባ መርሃ ግብር ይካሄዳል ማለት ነው። ይሄ መርሃ ግብር ከጀመረ በኋላ በተማሪዎች ላይ በጣም ከፍተኛ ለውጥ አምጥቷል። የመጀመሪያው የስነ ልቦና ጫና ቀንሷል። ይሄ ማለት ምን ማለት ነው? ቁርስ በልቶ የሚመጣ ተማሪ አለ፣ ቁርስ በልቶ የማይመጣ ተማሪ አለ። በእነዚህ በሁለት መካከል የነበረውን ጫና ምሳ ሰዓትን ስንመለከት ምሳ ይዞ የሚመጣ ተማሪ ነበረ፣ ባዶ ምሳ ቀይዞ የሚመጣ ተማሪዎች አሉ። በእነዚህ ሁለት ተማሪዎች መካከል ያለውን የስነ ልቦና ጫና በጣም በከፍተኛ ሁኔታ የቀረፈ ነው፣ ልዩነትን ያጠፋ ነው። ሌላው ተጨማሪ የምናየው ምንድን ነው? ምግብ በልቶ የሚማር ተማሪና በባዶ ዱ የሚማር ተማሪ እኩል የትምህርትን የመቀበል እድል ብዙ አይደለም። ስለዚህ እነዚህን ነገሮች በተማሪ ውጤት ላይ የነበረውን ተጽዕኖ ለውጥ አመጥቷል ማለት እንችላለን። ሌላው ያመጣው ለውጥ ከዚህ በፊት ምገባው ከመጀመሩ በፊት እንደምታስታውሱት በርካታ ተማሪዎች በአቅም ጉዳይ ይወድቁ ነበር በየትምህርት ቤቱ። አይ ቲንክ እናንተም ሰርታችሁታል ብዬ አስባለሁ። እና እሱንም አሁን በዚህ ምገባ ከተጀመረ በኋላ በምግብ ችግር የሚወድቅ ተማሪ የለብንም። ሌላው ለውጥ አምጥቷል ብለን የምናስበው በርካታ ተማሪዎች ወደ ትምህርት ቤት እንዲገቡ እንዲመዘገቡ፣ በፊት ስለምሳቸው ስለ ቁርሳቸው እያሰቡ በሚኒስትሮም በተለያየ ስራ ሊሰማሩ የነበሩ ልጆችን ወደ ትምህርት ቤት እንዲመጡ የማድረግ ስራ፣ አሁን የመንግስት ትምህርት ቤትን ተመራጭ የማድረግ በርካታ ትምህርት ቤቶች ተማሪዎች ወደ መንግስት እንዲመጡ ከፍተኛ አስተዋጽኦ አድርጓል የምገባ ስራ መጀመሩ።
ይህንን ካነሳን በተለይ ከትምህርት ጥራት አኳያስ አሁን ቀደም ሲል ያነሱት በተለይ ከኢኮኖሚ ጋርና ከስነ ልቦና ጋር ተይዞ ይፈጠሩ የነበሩ ጫናዎችን ምን ያክል እንዳቃለለ ነው። ከትምህርት ጥራት አንጻር ምን አይነት ተጨባጭ ለውጦችንስ ማምጣት ተችሏል? የመጀመሪያው የተማሪዎች ምገባ ከትምህርት ጥራት ጋር በጣም ቀጥተኛ ግንኙነት ነው ያለው። ቅድም እንዳልኳችሁ ምሳውን ቁርሱን ሳይበላ የሚማር ተማሪ ስለ ትምህርቱ አይደለም የሚያስበው በባዶ ሆዶ። ስለ ትምህርቱ ሳይሆን ስለ ምግቡ፣ ስለ ሆነ ነገር እቤት ሂዶ ምግብ ይኖራል አይኖርም ስለ እሱ ነው የሚያስብ የሚችለው። ይሄ ነገር ወደ ትምህርት ቤት ከመጣ በኋላ ምግቡ መስራትና ለተማሪዎች መቅረብ ከጀመረ በኋላ ግን የተማሪዎች ውጤት በጣም በከፍተኛ ሁኔታ የማሻሻል ስራ ተሰርቷል። ውጤታቸውም የሚታይ ነው። ከአመት ከአመት እየጨመረ የሚመጣበት መጠነ መቅረትን ማርፈድን ማቋረጥን በጣም በከፍተኛ ሁኔታ ቀንሶልናል። ምክንያቱም ለምሳሌ የቁርስ ስነ ስርዓት የሚጀመረው የሰልፍ ስነ ስርዓቱ ሰንደቅ ዓላማ ከመውጣቱ በፊት ነው። ስለዚህ የሚያርፍድ ተማሪ አይኖርም። ቁርስ በልቶ ነው ወደ መማር ማስተማሩ የሚገባው። መማር ማስተማሩ በሰዓቱ በተመደበለት ሰዓት በቀጥታ ይጀመራል። በፊት ግን ቀጥታ ወደ ክፍል ስለነበረ ሰንደቅ ዓላማ እንት ላይ ተማሪዎች በጣም በር ላይ ታጫውቸዋል፣ በርካታ ተማሪዎች ነበር። አሁን ግን የሚያርፍድ ተማሪ በጣም ቀንሶ ነው ያለው። የሚያቋርጥ ተማሪ አይኖርም። አሁን ላይ በጣም የሚቀር ከትምህርት ቤት የሚቀር ተማሪ ይህ ምሳ እና ቁርስ በመጀመሩ ብዙ ተማሪዎች ወደ ትምህርት ቤት እንዲመጡ አድርጓል። ውጤታቸውንም እንዲሻሻል አድርጓል ማለት ነው። አዎ፣ ለተማሪዎች ምገባ የሚያቀርቡ አካላት በተለይም ደግሞ ከዋጋ ንረቱ ጋር በተገናኘ ብዙ ቅሬታዎችን ሲያቀርቡ ይስተዋላል እና በተለይም የምገባ መርሃ ግብሩን የተሳለጠ ለማድረግ ይህንንም ከማገዝ አኳያ ምን አይነት ስራዎች እየተሰሩ ነው? የመጋቢነቶችን ችግሮች ያነሳሉ። ያው እንደ መንግስት የመጀመሪያ የወሰደው እርምጃ ምንድን ነው? ጥናቶችን ማጥናት ነው። የገበያውን ጥናት ማጥናት ነው። እሱ ጥናት ተጠንቷል። ጥናቱ አልቆ ለሚመለከተው አካል ቀርቧል። ሁለተኛ እየሰራን ያለነው ስራ ምንድን ነው? የከተማ ግብርናና የልማት ትሩፋቶች በየትምህርት ቤቶቻችን አሉ። እነሱን በሁለት መንገድ ነው። አንደኛ መምህራንም ተማሪዎችም እዛው እንዲያመርቱና ምርቱ እዛው ለተማሪዎቹ ምገባ እንዲያገለግል የማድረግ ስራ ነው አንዱ እየተሰራ ያለው። ሁለተኛ እናቶችም እዛው እንዲያመርቱ የማድረግ ስራዎችን በከፍተኛ ሁኔታ እየሰራ ነው። ተጨማሪ ከሸማች ጋራ ከሌሎች ጋራ የማስተሳሰርም ስራ በጊዜያዊነት አሁን እየሰራን ያለነው ስራ ነው። በአጠቃላይ ግን ችግሩን ለመቅረፍ ጥናቱን አጥንተነዋል። ጥናቱ አልቋል። ለሚመለከተው አካል አቅርበናል። ስለዚህ እሱን መጠበቅ ነው። መልካም። በተለይ ከትምህርት ጋር ተያይዞ ስናነሳ ብዙ ያነሳ ነው ስለ ተማሪዎች ነበርና የትምህርት ቤት ምገባው የወላጆችን ችግር በመቅረፍ ረገድ ወላጆች ደግሞ በትምህርት ጉዳይ ላይ ሁሉም ያው አንደኛው ባለድርሻ አካል እንደመሆናቸው መጠን የሴንስ ኦፍ ቢሎንጊንግነስ ወይም የባለቤትነት ስሜት እንዲሰማቸው በማድረግ ረገድ ይህ የትምህርት ቤት ምገባ መርሃ ግብር ምን አንድምታን ፈጥሯል? አንዱ ውጤት እሱ ነው። በተለይ የወላጆችን ጫና አንድ እናት ለልጄ ምን ቁርስ ላብላው፣ ምን ምሳሌ ቋርጥለት የሚለውን ጫና በጣም ፈቷል። ጊዜንም በይዘው ከጊዜም አንጻር ጠዋት ላይ ተነስታ እናት ቁርስ ከማዘጋጀት ምሳ ከመቋጠርም ቀጥታ ወደ ስራዋ መግባት ያንን ሰዓት ከመጠቀም አንጻር በጣም ኃይለኛ ጠቀሜታ ነው ያለው። ከጫናው እንትኑ ኢኮኖሚካሊ ጫናው ባሻገር ሰዓቷንም እናት ለልጇ ቢያንስ ምሳ ቁርስ አሁን አታስብም። ምሳ ቁርሱ ኦልሬዲ መንግስት ሸፈኖላታል፣ ትምህርት ቤት አለላ። ስለዚህ ጠዋት ተነስታ ወደ ስራዋ ልመሄድ ትችላለች። ልጆቿን አስለብሳ ቀጥታ መሸኘት ብቻ ነው። ስለዚህ ጊዜ በጣም ትርፍ ጊዜ አግኝተዋል እናቶች። ሁለተኛ ለልጄ ምን ልቋጥርለት፣ ምን ልሰርለት፣ ከሌሎቹ ልጆች ጋር እኩል ይሁን አይሁን፣ ምን አይነት ምግብ ነው የሚለውን በጣም ብዙ የስነ ልቦና ጫናዎችን በወላጆች ዘንድ ቀርፎላቸዋል። አዲስ አበባ ትምህርት ቢሮ የትምህርት ቤት ማሻሻል ዳይሬክቶሬት ዳይሬክተር አቶ ቀጸላ ፍቅር ማርያም በማለዳት መጥተው ለሰጡን መረጃ እጅግ አድርገን እናመሰግናለን። ቀናት ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት
የምስራች ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያን ሁሉ ተበሰረ። አንደበት በመግባር ባለቤትነት በተግባር መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ስራ ማስገባቱ ታወቃል። በዚህ መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 አመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘመኖ የቴሌኮም ሽፋኑ 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀምራል። እርሶስ ይህን ታላቅ የምስራች ሰምተዋል? በዚህ ታሪካዊ ድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም። በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው። ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግልዎ በማድረግ በወደዱት መንገድ የህልሞን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግልዎ የሚያደርጉበት በርካታ አማራጮችን አቅርበናል። ለበለጠ መረጃ በ0976666 ይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያይ ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ። ዋይፋይ አስገብተናል። ኦ ትልቅ ለውጥ ነው። አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል ያንዱ ማደግ ሌላውን ያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሉትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ። ተመልካቾቻችን ከጤና ስጥልኝ ኢትዮጵያ ጋር ናችሁ። ከኛ ጋር ስለምትሆኑ እጅግ ደስ ይለናል። የጤና ስጥልኝ ኢትዮጵያ ጋራችን ደግሞ ኢትዮ ቴሌኮም ነው። እናመሰግናለን። ወደ ሌላኛው ጉዳያችን እናልፋለን። ዛሬ እንግዲህ ወደ ጥንቅኝ ጥንቅራችን የምናልፈው ባልደረባችን ወለልኝ ታምር ሊያስቀኝን የወደደው የአዲስ አበባ ቄራዎች ድርጅት ነው። አዎ ከዚህ ቀደም ብዙ አልቃኘንም መሰለኝ ወደዚህ አከባቢ የበዓላት ሰሞን ነው የሄደው። የአዲስ አበባ ቄራዎች ድርጅት በየቀኑ እንግዲህ በርካታ የቁም እንስሳትን የእርዳ አገልግሎት የሚሰጥ ተቋም ነው። ረጅም ዘመናትን ያስቆጠረ ተቋም ነው። በተለይ የእርድ እንስሳትን ብዙ ሰው ይጠቀማልና እንዴት ነው የሚከወነው? እዚያ የጤናቸው ሁኔታ እንዴት ነው የሚጠበቀው? እንዴት ነው ቼክ የሚደረገው የሚለውን እና አጠቃላይ ሂደቱን ፕሮሰሱን በተመለከተ ደግሞ ወለልኝ ታምር ያዘጋጀዋለ። የእሱን ቅኝት ጥንቅር እንከታተል። አሁን የምንገኘው በአዲስ አበባ ቄራዎች ድርጅት ነው። በዚህ ቦታ የተገኘ ነው ደግሞ የከብት እርድ ስነ ስርዓትን ለመቃኘት ነው። እንግዲህ ከዚህ ቦታ ህጋዊ በሆነ መልኩ ከብቶች ታርደው ለከተማዋ ነዋሪዎች ወደ ተለያዩ ቦታዎች ይሰራጫል ማለት ነው።
ይህንን ስነ ስርዓት በተመለከተ ደግሞ የእርዱ ኃላፊዎችና ባለሙያዎችን በማነጋገር በዚህ ቦታ ያለውን የእርድ ስነ ስርዓት እንቃኛለን። ጌታውን ቀዲዳ አባላለሁ። የዚህ ሰዓት ቅበላና መረጃ ቡድን መሪ ነኝ። እንደምታየው ሁሉ ያው ከብቶቹ ነጋዴዎቹ ከገበያ ከብቶቹን ገዝተው ይዘው ይመጣሉ። ያው እንደምታዩት ከብቶቹ የራሳቸው መለያ ቁጥር አለው። ያ ነጋዴው መለያ ቁጥር ከማርኬቲንግ ሳይድ ይዞ መጣው። በዛ ልክ በሬው ላይ እናሳርፋለን ማለት ነው። የተሰጠው የእርድ መለያ ቁጥር ወይ ፒያሳ ወይ 4 ኪሎ ወይ ልደታ ሊሆን ይችላል። በዛ መስመር በተሰጠው ቁጥር መለያ ቁጥር ያንን ከብት እላው ላይ አሳርፈነው ቁጥሩን በዛ መስመር ውስጥ እናስገባለን ማለት ነው። ካስገባን በኋላ ህጋዊ የሆነ የአገልግሎት ክፍያ ይከፍላል። በዛ መሰረት ይታረዳል። ይሄ እግሩ ላይ ከተከተተ በኋላ እንደገና ወደ ላይ እንዲነሳ ይደረጋል ማለት ነው። ከብቱን ወደ ላይ በመናርግበት ሰዓት ከሰውነት ውስጥ ያለው ደም ወደ ታች ይሆናል። የጽዳት ስራው እንደምታዩት ጽዳቱ ይከናወናል ማለት ነው። ምንጊዜም ውሃ ከክፍሉ የሚለይበት ምንም ምክንያት የለም ማለት ነው። የቁመራውን ምርመራ አልፈው ለእርድ ብቁ ናቸው የተባሉ ከብቶች በዚህ ክፍል መጥተው ይታረዳሉ። በዚህ ክፍል ውስጥ እንግዲህ እንደምታዩቸው ሰራተኞች አሁን በስራ ላይ ናቸው። የቆዳ ጥራትን ጭምር፣ ቆዳ የአገር ሀብት ስለሆነ የቆዳ ጥራትን ጭምር የደንበኛውን ፍላጎት ባማከለ መልኩ በጥራት በጽዳት ደንበኛው በጠየቀው አይነት ተሰርቶለት ተዘጋጅቶለት የሚሄድበት ክፍል ነው ማለት ነው። ደህንነቱ ጤንነቱ ተመርምሮ ንጹህ ስጋ ለህብረተሰቡ የምናከፋፍልበት ለደንበኞቻችን የምናከፋፍልበት ክፍል ነው ማለት ነው። የከብት ተረፈ ምርቶቹ እያንዳንዱ ስራ አለው። ሞራው፣ ፈርሱ፣ የተለያዩ ማንኛውም ነገሮች ማንኛውም ተረፈ ምርት ወደ ስራ ነው የምናውለው። በጣም ኳሊቲውን የጠበቀውን ሞራ በበርሜል ሞልተ ነው ለየፋብሪካው በተራ ነው የምንሰጠው። ያ የተጨመቀው ተረፈ ምርቱ ደግሞ ወደ መኖነት ይቀየራል። ወደ መኖነት ሲቀየር ለዶሮ፣ ለውቻ፣ ለተለያዩ ግብአት ለሚሆኑ ለእንስሳቶች እንሰጣለን። ሾናው ደግሞ በማሽን ለየት ያለ ማሽን አለ። በሱ ተዘጋጅተው ፍሪጅ ውስጥ ቀምጦ ለተሰበረ ወገባቸው ለሚያማቸው ለተለያዩ አደጋ ላይ የደረሰባቸው ሰዎች ያንን ገዝተው ይጠቀማሉ። እሱም ራሱ በወረፋ ነው የሚሸጠው። እያንዳንዱ የበሬ ቀንድ ብንል የተለያዩ በወረፋ ነው የምንሸጠውና በዚህ ተቋማችን ውስጥ የከብት ጩኸት በስተቀር ምንም አይነት ከብት ቢመጣ የተረፈ ምርቱን ወደ ውጭ የምንጣለው ነገር የለም። በዚህ በአዲስ አበባ ቄራዎች ድርጅት እንግዲህ በየቀኑ በሺ የሚቆጠሩ በሬዎችና በግና ፍየሎች እንዲሁም በበዓላት ወቅት ደግሞ እስከ 5000ና እስከ 7000 ድረስ የሚታረድ መሆኑን ነው የሰማ ነው። በዚህ ቦታ የሚደረገው የእርድ ክንውን በፍጥነትና ጥራቱን በጠበቀ መልክ እንደሚከናወንም ለማየት እንችላለን። የቁም ምርመራ ቅበላ ከተካሄደ በኋላ ጤንነቱ ተረጋግጦ ገቢ ከሆነ በኋላ እንደገና በዲም ምርመራ ይካሄዳል። በማየት በማሽተት በመንካት እና በቆርጦ ቼክ በማድረግ እነዚህ በማረጋገጥ ጤነኛ የሆነ ስጋነቱ ከተረጋገጠ በኋላ ለህብረተሰቡ ለምግብነት አገልግሎት እንዲወጣ ይደረጋል። አንድ ከብት በሰባት ደቂቃ ውስጥ ታርዶ ተገፎ የሚያልቅበት ነው። ይሄ በተቋማችን ያለው ስታንዳርድ ነው። ከዛ ውጪ ልዩ የሚያደርገው በተቋማችን ያሉ ሰራተኞች ልምድ እየተለዋወጡ በጣም ረጅም ዓመት ከ1949 እስካሁን እስካለንበት ድረስ በዚህ መልክ እየተቀያየሩ ያሉ ነው። ሌላው ሰራተኞቻችን በጣም ጠንካራ ናቸው። አሁን ከፍተኛው ተቋሙን እየተፈታተነ ያለው ህገወጥ እርድ የሚባለው ነው። ህገወጥ እርድ ማለት ምን ማለት ነው? አንደኛ ተቋሙን ይጎዳል። ሁለተኛ እንደ ሀገርም የሀገራችን ከነጋዴው ህብረተሰቡ የሚሰበሰበው ገንዘብ ለልማት እንዳይውል እንቅፋት ይሆናል ማለት ነው። ስውር ስራዎች ይሰራሉ ማለት ነው። ሲቀጥል ደግሞ እሱ ብቻም አይደለም፣ ለሰው ልጅ ቅድም እንዳልኩ በህክምና ባለሙያ ሳይመረመር እንደ አባሳንጋ የተለያዩ በሽታዎች ባለሙያዎቹ ሊናገሩ ይችላሉ። እነሱ በጥሪያቸው ሄዶ ይበላሉ። ኢሚዲየትሊ የሚገልም አለ። ቆይቶ ደግሞ ጊዜው ጠብቆ ቆይቶ ሰውነት ውስጥ በመሰራጨት ከጊዜ በኋላ አደገኛ የሆነ በሽታ ወደ ሰው ይተላለፋል ማለት ነው። የዛሬው የቅኝት መርሃ ግብራችን በዚህ በአዲስ አበባ ቄራዎች ድርጅት
የከብቶችን የእርድ ክንውን በምን መልኩ እንደሚከናወን ለማየት ሞክረናል። ተወዳዳችሁ ተመልካቾቻችን አሁን ደግሞ የትራፊክ ጉዳዮችን የምንከታተልበት ሰዓታችን ላይ እንገኛለን። ባለረባችን መሐመድ ራህመቱ በቀጥታ መስመራችን ላይ ነው የሚገኘው። መሐመድ እንዴት አደርክ? ያለህበት አካባቢ 18 ማዞሪያ አካባቢ ነው እንግዲህ እንዳለን መረጃ። እዛ አካባቢ ያለው አጠቃላይ የትራፊክ እንቅስቃሴው ባንተ መልከታ ምን ሁኔታዎች አሉ? ከናለው በሩክና ኤልሻዳይ መጣ እንደገለጻችሁ ታሁን ምን ገኘው በተለምዶ ኮልፌ 18 ማዞራ ነው አካባቢ ላይ ነው። የአት መንገድ አሁን ደግሞ አዲስ አበባ ካል ጫና ቢያብሮች አንዱ የሆነው በስተምዕራብ መውጫና መግቢያ በር ነው። የአምቦ መንገድ የሚገኝበት አካባቢ ነው ማለት ነው። እዚያ አካባቢ ላይ ከማለዳው 12 ሰዓት ጀምረን ተዘዋውረን የትራፊክ ሁኔታውን ስንቃኝ ነበረ። መጋቢ መንገዶችም ላይ ዋናውን መንገድ ላይ ተዘዋውረን ስንቃኝ ነበረ። የትራፊክ ፍሰቱ መልካም በሚባል ሁኔታ ላይ እየሄደ ነው የሚገኘው። ለዚህም ደግሞ የማስተባበር ስራውን የአዲስ አበባ ፖሊስ ኮሚሽን የትራፊክ ፖሊስ አባላት እንዲሁም ደግሞ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ባለሙያዎችና በጎ ፈቃደኛ አስተባባሪዎች በተለይ በመጋቢ መንገዶቹ አካባቢ እግረኞችና ተሽከርካሪዎችን ሲያስተባብሩ ተመልክተናል። እንግዲህ ይህ አካባቢ ከዚህ ቀደም እንደሚታወቀው ከፍተኛ የትራፊክ አደጋ የሚደርስበት አካባቢ ነበር። ይህም የሆነው በመንደነው አካባቢው አንደኛ የቀለበት መንገድም ስለነበረ ነው። በሌላ በኩል ደግሞ አደባባይ ስለነበረ ከፍታና ዝቅታው የተስተካከለ ተሽከርካሪዎች በተለይ ከዊንጌት በኩል የሚመጡ ተሽከርካሪዎች አደባባዩም ላይ በመውጣት እንዲሁም የንግድና የመኖሪያ ተቋማት ላይ በመውጣት ከፍተኛ የሰውየት መጥፋትና የንብረት መጉደልን ሲያስከትል ነበር። ይህን ችግር ለመከላከልም የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ አካባቢው ላይ ማሻሻያዎችን ሰርቷል። ይህም እንደነው በአንደኛ በኩል አደባባይ የነበረውን በመብራት ተክቷል። ይህም ትልቅ ለውጥ እንዲመጣ አድርጓል። በሌላ በኩል ደግሞ ቀለበት መንገዱን በራሱ ዝግ የነበረውን በተለይ በአንድ በኩል መተው በራሱ በመጡበት መንገድ ለሚመለሱ ተሽከርካሪዎች ክፍት እንዲሆን ተደርጎ በተለያዩ ቦታዎች ላይ ዋናውን ቀለበት መንገድ የመቁረጥና የመክፈት ስራ ተሰርቷል። በሌላ በኩል ደግሞ በሶስተኛ መንገድ ከዚህ ከ18 መብራት ወደ ፒያሳ ወደ መሳለሚያ ይወስድ የነበረውን መንገድ ባለ ሁለት መንገድ ነበር፣ አሁን ተዘግቶ ለተሽከርካሪ ለአንድ መንገድ ብቻ ነው ክፍት የተደረገው። ከፒያሳ በኩል ለሚመጡ በአጠና ተራ በኩል ሌላ ክፍት መንገድ ተደርጓል ማለት ነው። የትራፊክ እንቅስቃሴው ጥሩ በሚባል ሁኔታ ላይ ያለው። ምናልባት ሊነሳ የሚችለው ችግር እንደ ችግር የምናነሳው ነገር የእግረኞች መሻገሪያ አሁንም ላይ የእግረኞች የእግረኛ ማቋረጫውን ተጠቅሞ መሻገርና መተላለፉ ላይ አሁንም ክፍተቶች ይስተዋላሉ። እዚህ ላይ ግንዛቤ ቢፈጠር መልካም ነው። በሌላ በኩል ደግሞ ምናልባት ተመልካቾችም አይታችሁ ሊሆን ይችላል፣ አህዮች ይበዙታል ይሄ መንገድ። ይሄ ደግሞ የሆነበት ምክንያት እዚህ አካባቢ የእህል በረንዳ ወይም መሳለሚያ የሚገኘው የእህል በረንዳ ቅርብ ስለሆነ ከዛ እህል ገዝቶ ወደ ተለያዩ አካባቢዎች ለመውሰድ ነው። በሌላ በኩል ደግሞ በስተምዕራብ ቅድም እንደነገርኳቸው የአምቦ መውጫ መንገድም ስለሆነ አሸዋ ሜዳ አካባቢ የኦሮሚያ
የግብይት ማዕከል የእህልና የአትክልት የግብይት ማዕከልም እዛ ስለሚገኝ የአህያዎቹ መብዛት ከዛ ጋር የተያያዘ ነው። ምናልባት አላቅም ከተለያዩ ከሜክሲኮ ከመገናኛ እና ከአራት ኪሎ አካባቢዎች በመቀጠል ከፍተኛ የህዝብ ቁጥር የሚበዛበት አካባቢ ስለሆነ የእግረኛ ተሻጋሪ የሚበዛበት ስለሆነ ምናልባት ወደፊት የእግረኛ መሻገሪያ ድልድይ የሚያስፈልገው ይመስለናል። ይህን ይመስላል ለጊዜው ያለኝ መረጃ። ብሩክና ኤልሻዳይ መሐመድ ጅገርገን እናመሰግናለን። እንግዲህ ባልደረባችን መሐመድ ራህመቶ ኮልፌ 18 ማዞሪያ አካባቢ ተገኝቶ በአካባቢው የተመለከተውን የትራፊክ እንቅስቃሴ አስመልክቶናል። በተለይ የእግረኛ መሻገሪያዎች በትክክል በትኩረት ሰጥቷቸው እንዲሰሩ ትዝብቱን ነግሮናል። በአንጻሩ ደግሞ የተሰሩ የማሻሻያዎች ስራዎችንም አንስቷል። ከዚያ ባለፈ ግን እንስሳት በብዛት የሚንቀሳቀሱበት ሁኔታ እንዳለና ይሄ ደግሞ የትራፊክ ሁኔታውን ሰዎችን ለትራፊክ አደጋም እንስሳቶቹንም ለትራፊክ አደጋ አጋላጭ ሊያደርግ እንደሚችል ያነሳ ነው። ከዚህ ከዊንጌት አቅጣጫም ከተለያየ አቅጣጫም በዚያ አካባቢ ያልፋሉና ትኩረት ቢሰጠው የሚልን አንስቷል። እንግዲህ ሸጎሌ የከብቶች መሸጫ ቦታው ይታወቃልና እንስሳት የቁም እንስሳት መሸጫው ከዚያም አካባቢ እንስሳትን እንዲሁ እየነዱ የሚሄዱ ሁኔታዎች አለ። እንስሳቶችን በነገራችን ላይ ሲያጓጉዙ በመኪኖች ላይ ጭነው እንዲያጓጉዙ ነው የሚመከረው። አሁን ግን የምንመለከተው ተመልክተዋል፣ በራፋችን አካባቢ የተለያዩ እንስሶችን እንደዚሁ እየነዷቸው በበር በኩል ሲያልፉ፣ ሰው ላይ ሲወጡ፣ እንዲሁ ደግሞ እንስሶቹም ራሳቸው ጉዳት ሲደርስባቸው እንስሶቹም ሰዎችም ለተለያዩ ችግሮች ሲዳረጉ ይስተዋላል። ለማንኛውም መሐመድ ራህመቶ ለትራፊክ መረጃዎቹ እጅግ አድርገን እናመሰግናለን። የአየር ትንበያ መረጃዎች እንከታተልና እንመለስ።